ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብረሽ የቀራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት ሚዲያ ላይ ይሄ ከታች በሰራሁት በእኛ ቦታ አልጎደለንም ፍቅር እንጂ ያጣ ነው በሚለው የሰራሁት ቪዲዮ ላይ ስለ መስቀል አደባባይ ወይም አቤቱ አደባባይ በጣም ቲክቶክ ላይ መለይ ስድብ በቃ ስድብ የሚጠነባት ማለት ነው። ዋ ለራሴ አንተ ብቻ አይደለም እዛ እስር ቤት ያለው ጀማል እንዲሆን ማለት ነው። ይህ አንድ ማስጠንቀቂያ ነው ላንተ። ኮመንታቸውን ምናምን ማስቀመጥ ይቻላል፣ ግን እዛ ውስጥ እኔ አልገባም ሲጀመር ማለት ነው። ሲቀጥል ስለሱ ጉዳይና እንዲሁም ደግሞ በሳዑዲ አረቢያ እስር ቤት ውስጥ የሚሰቃዩ ወገኖቻችን በጣም ችግር ውስጥ ስቃይ ውስጥ እንዳሉ አሁንም ድረስ እየሞቱ እንደሆነ የታወቀ ነው። ነገር ግን እኛ ጉዳዮቻችን የሳምንት ወሬ ወይም ደግሞ የሳምንት አጀንዳ ይዘን ውር እንለና ከዛ በኋላ ይረሳል፣ ሌላ አጀንዳ ይመጣል፣ ያንን አጀንዳ እንቀበልና እንደገና ውር እንላለን፣ እንደገና ሌላ አጀንዳ። በዚህ አጀንዳዎች ብዛት መሀል ግን በሳዑዲ አረቢያ እና በሊቢያም እንዲሁም ጨምሮ ያሉ ወገኖቻችን ተረስተው ይኸው እየማቀቁ እባካችሁ እኛ ወገን አለን ብለን ነው እባካችሁ ድምፅ ሁኑን እያሉ እየጮሁም እየሞቱም ነው ያሉት ማለት ነው። ስለነሱ ጉዳይ ጥቂት እላለሁ ማለት ነው። ሲቀጥል ደግሞ እመጣበታለሁ ይህንን ጉዳይ። ለማንኛውም መጣው ተመልሼ መጥቻለሁ ማለት ነው። እንዴት ናችሁልኝ? አማን ነው አይደለ? ሁሉ ሰላም ነው? አየሩ እንዴት ነው ምናምን እንዴት ነው? በቤሩት ላይ እንግዲህ ያው ትንሽ አሁን ጸብ ተነስቷል የታወቀ ነው። እባካችሁ ኢትዮጵያውያን በቤሩት ያላችሁ ጥንቃቄ አድርጉ በመውጣት በመግባታቸው። እኔ እንደውም አሁን ሳስበው እንደበፊቱ ሳውራ እንደበፊቱ የሆነ ሰላማዊ ሰልፍ አይመስለኝም እንዲሁ ሳስበው። ለምን አሁን በጣም ኑሮ ውድነቱ እንግዲህ ከብር ከ50 እስከ አሁን 31 ብር ገብቷል ማለት ነው። ኑሮ ውድነቱ ሀይ ነው። ወጣችሁ እቃ ለመግዛት ምናምን ኦ ብላችሁ ነው የምትገቡት። ደሞዛችሁ ጭማሪ የለውም። አሁን ስደተኞች እንዳለ ዶላር የሚከፈለው ማዳም ቤት የሚሰራ ምናምን እና ጥቂት ነው ያለው እንጂ ዶላር ጠፍቷል የለም ማለት ነው። ማዳም ቤትም የሚኖሩት ደሞዝ እየተከለከልን ነው እያሉ ብዙ ሮሮ እያቀረቡ ነው። እኔም ጋር ሮሯቸው ምናምን ይህንን ነገር የሚመለከተው አካል እንግዲህ ኤምባሲም ቆንጽላ ጽህፈት ቤቱ ምናምን ተባብረው እንግዲህ አንዲት እህታችንን እንደውም ወስደናት ሰተናታል ቆንጽላ ጽህፈት ቤቱ። ቆንጽላ ጽህፈት ቤቱ እንግዲህ ሼልተር አስገብቶ ከሼልተሩ ወደ ምንድን ነው ክስ ነው የሚገቡት ማዳሞቻቸውን ማለት ነው። ለምን እኛ የኛ ስራ ምንድን ነው? ወገኖቻችን የሚያለቅሱትን በሀዘን ውስጥ ያሉትን ለእንደዚህ አይነት ነገር ድምፅ ሆነናቸው ለውጥ ማምጣት ነው። ያው ለውጥ እያመጣን ነው ያለ ነው ማለት ነው። ስለዚህ ይህንን ነገር መናገር እፈልጋለሁ። እንደውም የሰማሁት ነገር ትናንትና እንደውም አንዲት እህታችን ከዛው ደውላልኝ ነበር። እችን ባክ የምታውቃት ከሆነ የሚያውቋት ሰው ካሉ ምናምን ልላክልህና እናፈላልጋት ምናምን ነገር ምንድን ነው ምናምን ነገር ስላት አንዲት እህታችንን አምጥተው ቆንጽላ ጽህፈት ቤት በጣም አይምሮ እንትን ብሎ ነበር እና አስቀምጠዋት ሄዱ አለችኝ። ከዛ በኋላ እኛ ጋር ነው አስቀምጠናት። ሕክምና ትንሽ ካገኘች በኋላ ወደ አይምሯ ስትመለስ የተናገረችው ነገር በጣም ነው የገረመኝ። እነዛ ልጆች ቀጥታ አምጥተው ቁጭ ነው ያደረጓት። ምን ብለው ነው የሄዱት? የትኬቷንም ምንም ችግር የለም እንችላለን፣ ችግር የለው ምናምን ነገር እናንተ ብቻ አሳፍሯቸው ምናምን ብለው እንደ እቃ ጥለዋት ነው ሄዱት። ይሄን እምላችሁ አረብ አይደለም ጥለዋት ሄዱት። አረብ አይደለም እምላችሁ፣ አበሻ ለአበሻ ነው እምላችሁ። ከዛ በኋላ ነው ወደ ቀልቧ ስትመለስ እነሱ ጋር ዶላሮች እንዳሏት፣ ወርቆች እንዳሏት፣ ልብስ እንዳላት ምን የተናገረችው ማለት ነው። እነዚህ ልጆች ግን እዛ በቃ አይምሯ ትንሽ እንትን ብለዋል ብለው ጥለዋት ሄደው በቃ ካላት ትኬቱን የራሷን ብር እኮ ነው ላይክ በቃ ጻድቅ ሲጫወቱ ማለት ነው እና ይገርማል። በጣም ይገርማል። ሄደው ሰፈራቸው ከርመዘይቱን ነው ምናምን ነገር ብለው ሄደው አግኝተዋቸዋል። ግን የሚገርመው ነገር ባይገኙ ኑሮ እኔ በእውነቴን ነው የምለው፣ አሁን ራሱ ባሰጣቸው ደስ ይለኝ ነበረ። እንደዚህ አይነት ቆሻሻ አስተሳሰብ ያላቸው እንደዚህ አበሻ ለአበሻ። ለዚህ እኮ ነው ተጨካክነን እርስ በራሳችን እየተባላን አገራችንን ከድህነት ወደ አሁን እርግጠኛ ነኝ ቆፍረንላታል። አሁን መቅበር ነው የቀረን አገራችንን። ገባችሁ? ፍቅር ከማጣታችን የተነሳ ይሄ ፍቅር ማጣት የሆነ ነገር ስናገኝ ውር ውይ ምን ማለት ነው እንወዳለን በባህሪያችን ማለት ነው። ቆም ብለን የሆነ ማሰላሰያ ጊዜ ቆይ እስኪ ይሄ ነገር ከዚህ መጥቶ ከዚህ ነው ከዛ በኋላ አገናዝበን አይደለም እንድናገረው አንዱ ውር ስላለ ውር ትላለ እያንዳንድ ማለት ነው።
ስለዚህ እባካችሁ እንደነዚህ አይነቶችን ቆሻሾች አሉ የሚገርመው ነገር ማለት ነው። በሚገርም ሁኔታ ከእንግዲህ አስቡ የገዛ ዜጋቸውን አውጥተው ጥለው ብሯን ምናምን ወስደው ከዛ የትኬት ብቻ ያኔ በቃ አይምሯ እንትን ስላለ ትኬት ሰጥተው ይልካሉ። ከዛ ያንን ምን ለየትኛው ጊዜ ሺህ ዓመት አንኖርም እኮ ወይኔ ሺህ ዓመት እኮ ምንኖርበት ምድር ላይ ብንኖርና ደግሞ እንደዚህ አይነት ክፋት ነገሮችን ብናደርግ መልካም እሺ ሺህ ዓመት ነው የሚኖረው ኦኬ ለራሱ ለስጋው ጥቅም ነው ነገ ስለማይሞት ዘላለማዊ ስለሆነ በቃ خلاص የተቻለ መቼም እኛ በባህሪያችን ስጋችንን ነው እናስቀድመው ያ ባይሆን ኑሮ እንዳልኳችሁ እዚህ ጋር የተጣለለ ፎቅ ላይ የኖርን እዛ ጋር በረንዳ ላይ ዝናብ እየደበደበው ሚተኛ ህብረተሰብ ባልኖረ ነበር ያንን ሳናነሳ በቃ እዚህ ጋር ሌላ ታሪክ ውስጥ እንገባለን ገባችሁ ስለዚህ ይሄን ነው ማለትቹ ይሄን ነገር አሳዛኝ ስለሆነ ነው የነገርኳችሁ እንጂ የዛሬው ርዕሴ እንኳን ሌላ ነው የዛሬው ርዕሴ እንግዲህ ያው በየቲክቶኩም አንድ ወንድማችን አንድ እህታችን ስድብ ታቃላችሁ ስድብ አሁን ይሄ ማስረዳት ምናምን አይደለም እኔን ባክ ወንድሜ ስታhall ይሄ ማለት ይሄ ነው ምናምን ማስረዳት ኦኬ እረዳለሁ ኦኬ በእኔም ኮች ህሊናለኝ ጭንቅላታለኝ እረዳለሁ ነገር ግን ስድብ ስድብ በቃ እኔ ደግሞ ደስ የሚለው ነገር አልመለስላቸውም ለምን እኔም ነግራቸው አንድ ነገር አለ በሃይማኖቴ ነው ምናምን ነገር አንተ አብርሽ እንዴት በሃይማኖት ተገባለ እንዴ ነው እንዴ እኔ በሃይማኖት አልገባሁም በሀገሬ ሰላም ጉዳይ ነው የገባሁት ከዛው ጪ ግን በሃይማኖቴ ራስ ጉዳይ ነው እኔ ሃይማኖት አይመለከተኝም እምነት ነው ያለኝ እምነቴ ደግሞ ያንን ነገር አያስገድደኝም ወንድሜ ላይ እጄን ለማንሳት እህቴ ላይ እጄን ለማንሳት ወይም ደግሞ የሆነ ጥላቻን ለመስበክ ምናምን እኔ አልፈልግም በአክህ ፍቅር ነው የናፈቀኝ እናት አባቶቻችን እያለቀሱ ነው በችግር ውስጥ ነው ያሉት እነሱን የምንረዳበትን ነገር ለማመቻቸት እንዲመቸን ነው እንጂ የምፈልገው ወይም ደግሞ ሀገሬ ሰላም እንድትሆንልኝ እኔ ምን አገባኝ እኔ ያኒ ብትባላ ምን ብትል እርስ በራስ ብትተላለቅ ምን ብትል ያው እንደ ሶሪያ ሆነ ከዛ በኋላ አይደለም ቦታ ሀገር ታጣለ ያኔ በየሰው ሀገር ይሄድክ ትለምናለ ያንን ከመምጣቱ በፊት እባካችሁ በትንሽ ቁራጭ መሬት የተነሳ ያው መሬት የሚበላን እኛ ብስባሽ አፈሮች ነን ያው መሬትም ለሚበላን እምነት ማለት ስለ ቦታ ሳይሆን ስለ ፈጣሪ አምላክ ስትሰብክና ወንጌልን ትክክለኛውን እውነት ስትናገር ነው ከዛ ውጪ ቲክቶክ ላይ እንደ ጉድ እንተከተካሉ ምረገርዳሜ እንዴ እንደ ጉድ እኔ ደሞ ስድብ አልመልስልህም ያንዳንድ እንደው እየመረረህም ቢሆን ትውጣት አለ እነተን ግታለው ያንተ ስድብ ያንተ ምናምን እኔ ምንም አይመለከተኝ እኔ እንደነገርኳችሁ ነው ሰው ወደደኝ ጣላኝ ብዬ አይደለም የመጣሁት እዚህ ሚዲያ ላይ ማለት ነው ለምን የሰው ልጅ ዛሬ አብርሽ ወይም ደሞ የሆነ ይላል አይደለ ነገ የሆነች ጥንት ነገር ቢያገኝብህ ውሻ ላይክ እንደዚህ ተሳደባል ምናምን ሰው ነው አየህ ስለ ሰው አልጨነቅም ውስጤ ስለተቀመጠው እነትና ውስጤ ስለምናገረው ነገር ጠንቅቄ ማወቄ ነው እንጂ ማቀው ከዛው እጪ ምንም ስላንተ ጉዳይ አይመለከተኝም እኔ እዚህ ጋር ሚዲያ የከፈትኩትኝ እንዴ የተሰማኝን ልናገር ነው አንተ የተሰማህን እንደምትናገረው ሁሉ ማለት ነው ያንንም ደግሞ እኔ አንተ የተሰማህን እንደምትናገረው ለችግር ለምንድነው ለእርስ በራስ ግጭት የሚዳርግ ነገር ነው አይደል እኔ ግን ፍቅርን ሰብካለሁ አገሬ ሰላም ነው ናፈቃት እባክ ይሄኔ አገራችን ኢትዮጵያ ሰው ብትወንሮ እኛ የኛን ህዝብ እንዳለ እንዲመንጭቀው ተሰደድ ነበር እንደኛ ግን አገርናታ አየህ አንተ ነገሟች ነህ አገር ግን ጸንታ ምትቆርን ምንትኖርናት ያው እንግዲህ እኔ ምን አትወልዱም እንዴ እናንተ አትወልዱም እንዴ ነገኮ ለምትወልደው ልጅ ለልጅ የምታወርሰው አገር ነው እንጂ አንተነትህን አይደለም አንተማ ሸምበቆ ነህ ነገ ተሰባሪ ነህ አገር ግን ጸንታ ምትኖርናት ገባ ያቺ ጸንታ ምትኖርናውን አገር ደግሞ ለወደፊቱ ራስ ወዳድ ካልሆንክ ለወደፊት ለምትወልደው ለወደፊት ትውልድ ማስረከብ ያለብህ ሰላም የሆነችን አገር ፍቅር የሆነችን አገር የሃይማኖት እኩልነት ያለባትን የብሔር ብሔረሰቦች እኩልነት ያለባትን ኢትዮጵያዊነት ጎልቶ የወጣበትን የኢትዮጵያነትን መሰረት ቤዝ አስተካክፈው ስትሄድ ነው እንጂ ዝም ብለ አሽዋ ላይ ተቀመጠች ኢትዮጵያን አስቀምጠላት ብትሄድ ምንም የሚጠቅመው ነገር የለም ነገ ተንሸራታ ተወድቃለች ከዛ በኋላ ይሄው የወደቁትን እኮ አገሮች ማየት እንችላለን እኮ በምን መንስኤ እንደሆነ ህሊና ካላችሁ ማገናዘብ ትችላላችሁ እነ ሊቢያ እነ ሶሪያ እነ አፍጋኒስታን እነ ምናምን እዩ የፈራረሱት ከዛ ፈራርሰው ምን ይሄው ካምፕስጦ ነው በእርዳታ ነው ያሉት ቁጭ ብለው በፌስታል ውስጥ በዚህ በዝናብ በምን ብታዩ ካምፕስጥ እንደዚህ ያስቀምጣቸው ኤላስቲክ ቤት ነው የሰጡት አረበኛ እንት ላይ ሲቀርቡ አያቸዋለሁ ዝናብ እየገባባቸው ልጆቻቸውን ለማስተኛት ካንዱ ፌስታል ጎረቤት ወደ አንዱ ፌስታል ጎረቤት ለምን አገርህን እኮ እንደ እንቁ እንደ ወርቅ እንደ ዳይመንድ ካያስካት ኡነት አንተ ራስ ዳይመንድ ሆነት ኖራለህ ነገር ግን አቀለህ አይ ዛሬ የሆነች በተለቆሰችው ነገር ላይ በተለቆሰው ክብሪት ላይ እንካ ያልክ የሆነ ጭዱን ምኑን መጨመር ከሆነ
እነቴን ነው ማለት አንተ ያኛው ያ ምታነደው እሳት አንተንም ያገኛል አንተንም ያገኛል ስለዚህ የሆነች እሳት ስትጫር አትበል ዲ እኔ እዚህ ጋር እኔ ልንገር እኔ መናገር ያለብኝ ነው መናገረው እንጂ አንተ እዚህ ጋር ይሄ ስላልከረ አይመለከተኝም ለነገማች ነኝ እኮ እኔ ዛሬው እንዲቀባብቼ ውሸትን እንዲቀባብቼ እነት ለማስመሰል ያወራው ብኖር ምንድነው የሚጠቅመኝ ምንድነው ይጀምር ነው ነገ እዚህ ጋር አሁን ወጥቼ ምን እንደምሆን አላቀም ይያንዳንደህም እምታይኝም ሁሉ ወጥተም እንደሚያጋጥማት ክልተውትላለ ከዛ ምን ይዘ ነው የምትሄደው ወንድምህን እርስ በራስ አጋጭተሃል አንተ ለሃይማኖቴ ብለ እናት እንደዚህ ትሁን እንደዚህ አንተ እንደዚህ እናም ብለት እንዴ ለዓለማዊ ስድብ እንኳን ቢሆን እሺ ለመንፈሳዊ ብለ ስድብ እንዴ መንፈሳዊነት እኮ እንዴ ሐዋር እንዴት ነው የምታስቡት አንዷ የሆነች ስድብ ተሳድባ አንዷ ጋጠወጥ ስድብ ተሳድባ ቲክቶክ ላይ እኔን ማለት ነው እስኪ ቆይ ማናት ብዬ ዘውስል መዝሙር ዘፈን የኦርቶዶክስ መዝሙር ዘፈን ከዛ በኋላ አንዱን አውጥቼ በቃ ራቁቷን እናት ማለት ይቻላል በቃ ትደንስልኛለች እና ታዲያ መጀመሪያ ቤተን አክብር ቤተን አጽዳ ለምን ይመስልሃል ከኦርቶዶክሳውያን እንግዲህ ኦርቶዶክስ ማለት የጥንት የጧቷ እንደሆነች ማንንም ሳትናገር ታቋለ ማንም ምንም ይሄ መናገር ማስፈልግም ነገር ግን ከቤቷ እየተሸረሸሩ አብዛኞቹ ወደ ሙስሊም አብዛኞቹ ወደ ፕሮቴስታንት ምናምን የሚሄዱት ለምን ይመስላችኋል መጀመሪያ ቤተን አጥንተ ቁም ተናግሯል እኮ እንዳልክ እኔ ለምን እነተን እንደምትሸሹ አላውቅም እኔ በእነት ዘፈን ማን ጋር ነው የሚከፈተው ዘፋኞችን እዩዋቸው እስኪ እዩዋቸው ምንድናቸው እምነታቸው ምንድነው ሃይማኖታቸው ዛብዮ ተደባባይ ምን ነበር ሲደረግ የነበረው ሃፍሌ ዝግጅቶች ጭፈራዎች ምኖች ነበር ያንን ነገሮችን መቅረፍ ስንችል ተውትና ስለሱ አይደለም መጀመሪያ ቤተክርስቲያናችንን አባቶቻችን መቼም የኦርቶዶክስ አባቶቻችን እዚህ ጋር ዘፈን ደንስ ምናምን አይልህም አይደለ አንተ ህሊና ወቅሶ እዚህ ጋር ትምህርት በሚገባ ከተማርክ ትክክለኛው እውነት ይገባሃል እውነቱ ወደ እውነቱ ትሄዳለህ ነገር ግን ስትቆም ግን ለሃይማኖቴ ብለህ ስትቆም ግን ከስድብ ይልቅ ጥቅስን አስቀድም አየህ በጥቅስ ነው እንጂ ሰውን መመለስ የምትችለው በስድብ አይደለም እኔ እዚህ ጋር አይፈልከውም ብትንጣጣ እንደዚህ ለምን ባናታ ትቆምም እንደዚህ ተተክለ ምን መብህም ነኝ እኔ ምንም አይመለከተኝም ለምን ጭንቅላትህን ነው መለካው ያንዳንደህን ብትሳደብ አትሳደም ምን ብትል አንተ ጭንቅላትህን ነው መለካው ሌላ ምንም የምታመጣው ነገር የለም ገባ እዚህ ጋር የሆነ አንዱ ምንድነው ያለው መላጣ ብለ መሳደብ ትችላለህ ነገር ግን መላጤን መተግን መንካት አትችልም ማለት እያንዳንድ ተዋራጭ በቪዲዮ ተሳደብ ምን በል ራስህን ነው አጣጥ ውስጥ መከተው ራስህን ነው ሃይማኖትህን ነው ምታስነቀው ገባ እናንተ እንደዚህ ለመሳደብ ሰው ግር ስላለ ግር አትበል ህሊናና ጭንቅላት ተሰጥቷል ማንንም 9 ወር ነው ማንንም ካናቱ ማጸን ይወጣው ማንንም የእግዚአብሔር ፍጡር ነው ያንን ነገር የእግዚአብሔር ፍጡር የሆነውን ሰው እየተከተልክ ገደል ከመግባት በፊት ያ ፈጣሪ ህሊናና ጭንቅላት ከሰጠ ቆም ብለህ አገናዘብ እኔ ምን ያደረኩ ነው እኔ በየጭፈራ ቤቱ ነው መገኘው አጫሽ ነኝ ቃሚ ነኝ እና ታዲያ እንዴት ነው ለሃይማኖቴ ላንገቴን ሰጣለው ምናም ያንገት ማህተብህን አድርገህ ማህተቤ ብለህ የምታመልከውን ይህንን ማህተብህን አድርገህ የት ነው ይዘው የምትገባው የት ነው ይዘው የምትገባው ጭፈራ ቤት ምን ቤት ከዛ በኋላ መተህ ማህተቤን አልበጥስም አንገቴን ምናምን ይበጠስ ምናምን ትላለህ መጀመሪያ የት ይዘው እየዞርክ ነው ይህንን እኮ ካመንክበት እኮ የት ይዘው እየገባ ነው በየጫት ቤቱ በየመጠጥ ቤቱ በየምኑ ኖ አትበለኝ ማህተቤን አልበጥስም አትበለኝ በጥስና ቤት አስቀምጥ ከዛ በኋላ እንደፈለክ ሂድና እንደፈለክ ጨፍር እንደፈለክ በል ክብር ለምትሰጠው ነገር ክብር ያለው ቦታ ነው ማስገባት ወይም ደግሞ ማስቀመጥ ያለብን መቼም ጭፈራ ቤት ውስጥ ወስደ ምንድነው ይሄ መንፈሳዊ ምስላትን አትለጥፍም አይደለ ጭፈራ ቤት ውስጥ ሌላ ነገሮች ነው የሴት ምናምን ነው የሚለጠፈው አይደለ ላይክ እንደዛ ሁሉ ከዛ በላይ ደግሞ ማህተቤን አልበጥስም እንደምትለው ሁሉ ሂድና በጥስና እቤት አስቀምጥና ሂድና ጭፈራ ቤት እንደፈለክ ተግማማ ከዛ በኋላ ናና ማህተብህን አክብረው ቢያንስ እንኳን እቤትህ አክብር አስቀምጠዋል ቢያንስ አንለሰብ ይባል ስለዚህ ክርስትና ማለት የመታየት ሳይሆን የውስጥ ነው ገባ የቤተ መቅደሶቼ ብሎ የጠራንኮ እኛን ነው ውስጣችንን ነው ይሄን ቤተ መቅደስ የት ነው ይዘን መንገባው እንዴ አንዷ ማምናለች ጭራሽ አንተ ተጠጣ ያለ እንዴ መናፍቅ ምናምን የመናፍቅ ትርጉም ራሱ የገባችሁም አይመስለኝም መናፍቅ ማለት ምን ማለት ነው በክርስቶስ ኢየሱስ ማያምን እንዲሁም ደግሞ በባይብል ማያምን ባጭሩ ብለው ይሻላል መናፍቅ ማለት ያ ነው እዚህ ጋር ደግሞ እንደው ጴንጤ ነኝ እንኳን ብል ወይም ደግሞ ጴንጤዎችን መናፍቅ ልበል ብትሉ እንዴት ነው መናፍቅ መባል የሚችሉት እነሱ መጽሐፍ ቅዱስ አማኝ ነው
ይሄ ቆይ ሆነም ለምን በአባባልና በቢል እናምናለን? ያ ተገቢ አይደለም። እምነቴ ነው ማለት ተገቢ አይደለም። ስለዚህ ሄደ ተጠጣ ያለው ወይ ምናምን አው ተጣጣለው ግጥም አድርጌ ተጣጣለው በስደት ላይ አይደለም እንዴ በሳምንት እየወጣው ሄዳለሁ ግን ነገር ግን ሃይማኖተኛ ነኝ እንዴ ነኝ አላልኩም ብዬም አላቀም አላቀም። ስለዚህ ይሄ ነው ያለው ነገር እንዳይበዛ ቪዲዮ እባካችሁ በቃ ካላስ የሰውን በራሱ ሙድ ተውትና እናንተም ደግሞ ቆም ብላችሁ እንድታስቡልኝ ነው የምፈልገው። ፕሊስ ምን ያደረግን ነው እኛ መጀመሪያ? ፕሊስ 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 በእናታችሁ እያየን እኮ ነው አሁን እኮ ኦርቶዶክሳውያን እያየን ነው እኮ በፊት ቸርች ሲኬድ እኮ ቤተክርስቲያን ሲኬድ ነጠላ ተደርጎ በስርዓት መልኩ ነበር አሁን ሱሪ ተለብሶ ምን ተብሎ ይው መጀመሪያ እስኪ አጽዱትና ከዛ በኋላ ወደዛኛው ወደ በር እንወጣለን። ገባችሁ? እኔ በፍቅር ነው ይሄንን መለ በነገራችን ላይ ያስከፋዋችሁ ያስቀየምኳችሁ ካላችሁ እኔ ከልብ ይቅርታ ጠይቃለሁ። ማንንም በኔ እንዲስት አልፈልግም። ይቅርታ ከምንም በላይ ይቅርታ። ይቅርታ መጠየቅ ማለት ትንሽነት አይደለም ትልቅነት እንደሆነ ስለማመን ነው። ስለዚህ ፕሊስ ኦርቶዶክሳውያን ፕሊስ ይቅርታ በቃ ይቅርታ ካጠፋው በጣም ይቅርታ። እኔ እውነትን ነው የተናገርኩት። ያ እውነት ደግሞ ለእናንተ መራራ ከሆነና እኔን የምትናገሩኝ ወይም ደግሞ ስተት ነው የሰራው ብላችሁ እናንተ በእኔ ምክንያት ወደ ስድም ምናምን እንድትገቡ አልፈልግም። ስለዚህ ፕሊስ ከዚህ በኋላ ተው አትሳደቡ ምን አትበሉ ምን አትበሉ ፕሊስ ይቅርታ በቃ ይቅርታ ከዚህ በኋላ ይቅርታ በቃ። ስለዚህ አሁን ወደ ስደተኞች እንግባና አንድ የደረሰኝም ቪዲዮ አለ እዛ ቦታ ላይ ጀማልም ሲናገር ሰምታችሁታል። አሁንም ድረስ የሞቱ ነው የሞቱ ነው በሳውዲ አረቢያ እስር ቤት ውስጥ ማለት ነው። ለነሱ ወገኖቻችን መጮህ ነው የሚገባን እንጂ የሳምንት ወሬ ወይም የሳምንት አጀንዳ ያዝን ኡር አንበል አንከተል እንደዚህ እንደ በግ አንመራ። ፕሊስ በእናታችሁ በጣም ስቃይ ውስጥና በደል ውስጥ ነው ያሉት ሲኦል ውስጥ በሉት በቃ ያሉት። እኛ ዛሬ ደልቶን ምናምን ነው እንደዚህ በቃ እንደዚህ ሆን እንደዚህ ካልሆነ እንደዚህ ምናምን እንለው አይደለም። ለወገኖቻችንም ድምጽ እንሆን በመሃል ስክራች እንዲሆን ፊልም እንኳን ሲታይ በመሃል ማስተዋቂያ ላይ እንደው እንደ ማስተዋቂያም ቢሆን አስባችሁ ለሳውዲ ለሚገኙ ወገኖቻችን ጮሁላቸው ድምጽ ሆኗቸው። በእውነት እያለቁ ነው እያለቁ ነው። ምግብ የለ በፌስታል እንዲ ፌስታል ለብሰው ፌስታል ፌስታል ለብሰው ነው ያሉት። ምግብም የለም በዛ ላይ በሽተኛም ሆነዋል። እንደገና ደግሞ ከዛም በላይ ደግሞ እየሞቱ ነው። እንግዲህ ሁለት ልጅ ይዛ ሁለት ህፃን ልጆችን ጥላ ሞተቻለች። እንደገና አሁንም ተደገመች እያለ እያለ እየሞቱ ነው። ገባችሁ? እነዚህ ወገኖቻችን ናቸው። እነዚህ ቢያንስ እንኳን ጠግበው አይደለም ሄዱት። ያው ድሃ የሚባል ሀገር አይደል ያለን። ድህነት ለማራገፍ ሰው ሀገር መጥተው ነው እንዲሚሰቃዩት። ገባችሁ? ግን አገራችንን ሰላም ብታደርጉልን በዘር በሃይማኖት ባትባሉልን እኛም ግብት ብለን ምንም ቆሎም ቆርጠመን በፍቅር እንኖራለን። ላይክ በፊት እንደምንኖረው ላይፍ ማለት ነው። በፊት እኮ የሚኖረው እኮ እኔ ጻን ይያለን እናቃለን እኮ ማንንም እኮ ከትምርት ቤት መጥቶ ቤቱ ዝግ ከሆነ ጎረቤት ሄዶ ይበላል። የሙስሊም በዓላት ሲከበሩ የኦርቶዶክስ ሲከበር እንደዛው ሙስሊሙ ይመጣል ምናምን እና ታዲያ ይሄን የመሰለ ላይፍ አለ? ከፍቅር እኮ ምናጣው ነገር የለም እኮ። ቦታ አፈር ነው። ይሄ ነው የሚበላን እኛንም ይሄው ራሱ ቦታ ብለን የምንጠራው ነው የሚበላን። ስለዚህ ከዛ ባለፈ ወደ ስደተኞች ፊታችንን ደግሞ ትንሽ እናዙር። ትንሽ ከስድቡ ባሻገር ወደ ስደተኞች እነሱ እርቧቸዋል። እነሱ ሊሳደቡ ምን ሊሉ ይቅርና አቅም አንሷቸዋል። ሰው ሀገር ነው ያውም ሳውዲ አረቢያ ውስጥ ነው ያሉት እሳት ውስጥ ነው ያሉት። በዚህ በብርድ እንደዚህ መሬት ላይ እየተኙ አስቡት እስኪ። ለነሱ ድምጽ መሆን ሲገባል ለነዚህ እንዴ ስራ ባበላኝ ስጠማ ጠጣኝ የሚለው ታዲያ ምኑ ላይ ነው ታዲያ? ሃይማኖት የምትል ከሆነ እኮ ለወገኖቻችንም መቆረስ አለብህ። ምሽኖ ሌላ ነገር ታሪክ ውስጥ መግባት። ስለዚህ በሳውዲ አረቢያ የሚገኙ ወገኖቻችን እንደምታዩት በጣም ስቃይ ውስጥ በደል ውስጥ ነው ያሉት። ቪዲዮ ደርሶኛል። አሁንም የሆነ ቪዲዮ በቋንቋቸው ይሰራሉ። እነሱንም እያስተጋባን ለሚመለከተው አካል እንዲደርስ እናደርጋለን። ስቃያቸውን በደላቸውን ሼር በማድረግ እናደርሳለን። ይሄ ነገር ለታሪክ ይቀመጥላቸዋል ለሳውዲ አረቢያ መንግስትም ጭምር ማለት ነው። ገባችሁ? ነገ እንዲህ ሊገለባበጥ ይችላል ህይወት። ስለዚህ በዚህ ሁኔታ ካቀጠለን እንዲህ ሊገለባበጣል የሚለውን እንሱ። ግን እኛ ኢትዮጵያውያን ፍቅር ሆነን እጅ ለእጅ የሃይማኖት ልዩነት ሳያግደን የብሔር ልዩነት ሳያግደን እንደ ኢትዮጵያዊነታችን ተከባብረን አረ አንተ ወንድሜ ነህ ኦኬ እኔ ራሴ እምነት አለኝ በቃ ኦኬ እምነቴን አትንካብኝ እንጂ ቦታ እንደሆነ ፈጣሪ የሰጠን አምላክ የሰጠን ቦታ ነው ችግር የለም ተጠቀመበት። ግን የኔን ሃይማኖት እኔ ሃይማኖት ውስጥ ገብተህ ግን እንድታቦካ አልፈቅድልህም ማለት መብትህ ነው። ነገር ግን ቦታ ምናምን እንዴ
ምን ነካቹ እንግዳ ተቀባይ እኮ ነበርን እኮ አሁን የገዛ ዜጎቻችንን እንደዚህ ባይታወር ማድረግን ማሰብም የለብንም አያችሁ ነገን ነው ምን ነገን ነው የሚያሳዝነኝ ነገን ሳስብ ነው የሚጨንቀኝ ነገ የሚመጣው ነገር ነገ አሁን ይሄው እናቶቻችን አባቶቻችን እያለቀሱ አይደል ይሄው በሳውዲ እስር ቤት ወገኖቻችን በስቃይ አይደል ያሉት አገር ያላቸው አገር እንደሌላቸው ተንቀን ወርደን ፌስታል የዝበሌ ፌስታል እየለበሱ ምረ ግን እናንተ ጠግባችሁ ሌላ ታሪክ ውስጥ ነው ያላችሁት አያችሁ ከዚህ ድህነት እንውጣ እንውጣ ሰላም እንሁን ማለቴ እንደዚህ ሃይማኖቴ ጥ ምን ይመስላል በመላና ነው ተው በቃ ተው እነተን የነገዋን ኢትዮጵያ ነን እናፈቀች ነገ የእናቶቻችን እንባ ታብሶ በቃ በፍቅር በደስታ ጎረቤት ለጎረቤት እየተጣራራን ምን ኖርበት ላይፍ ነው እናፈቀኝ አንተ የሆነ ሰው ውይ ባለ ቁጥሩ ምንድነው ማብረብ ትጫጫው እሱ ሲጮህ ማባበል ነው ያለብህ እንጂ ምሽ ነው አብረ መጮህ ምንድነው ጮህቱን ማጋጋል እሱ ሲለቁስ አብረ እንካ ችቦ ትለዋለ እረፉ በቃ እንዴው በሳውዲ አረቢያ ዚጋኮ እንደዚህ የሞቱ እንደዚህ እየተራቡም ያሉት እኮ ደሃም ትባል ሀገር ከደህነት እንውጣ መጀመሪያ ጸቡን እንደርስበታል ከደህነት እንውጣ ሶስቴን በልተን መብላት እንጀምር መጀመሪያ የራስህን ሃይማኖት ያስበቃ ቦታ ምናምን ወይ እኔ ረጅም ስለ እኔ እኮ ነገን ስለማስባት እኮ ነው ሌላ ነገር እኮ አይደለም እንጂ ሌላ ነገር አይደለም እኔ ማንንም ጥላቻ የለብኝም አሁን እኮ መሃል ላይ መሆኔ በእውነት ሁሉም ሙስሊምንም ክርስቲያን ምንድነው ፕሮቴስታንትንም ኦርቶዶክስንም ካቶሊክንም ሁሉንም ወዳለው ነገር ግን መውደድ ማለት አምነዋለሁ ማለት አይደለም በመውደድ መሃል ግን ምን ይመጣል መሰላችሁ ፍቅር መተሳሰብ ይመጣል አሁን ግን ጥላቻ ለጥላቻ በቃ እኔ እንዴት አይደለም አራው አይደለም ፍቅር ሁን በእናት በቃ ፍቅር ሰብካለው የመረረም ቢሆን ዋጣው እቺ ነገር በኋላ ትቆጫለች ነገ ታንገበገባለች የዚች ትንሿ ክብሪት መለኮስ ነገ ቦግ ብሎ እንደ ሶሪያና እንደ ሌሎቹ እንደ ሊቢያ እንደነ ምናምን አገር ስታጣ ያኔ ግን ይገባል አገርህን ከማጣት በፊት ሰላምህን ከማጣት በፊት እንከባበር እንዋደድ ይሄ የኔ በህል ነው ሌላ ጥላቻ የለብኝም በተረፈ ይቅርታ ብያለሁ ይቅርታዬ እንደምትቀበሉኝ ተስፋ አደርጋለሁ ማለት ነው ከይቅርታ በላይ ምንም የለም ያኔ በቃ የተሰማኝን በመናገሬ ነው ግን እኔ ማንንም በኔ እንዲስል ስለማልፈልግ ይቅርታ ብያለሁ በቃ ይሄን ያለው ነገር እንዲው መጣለው የሳውዲ አረቢያን ስቃይና በደልን ደሞ በቪዲዮ ይላክልኛል ታዩታና ይገባቻል ምን ያህል ወገኔ እንደዚህ እንደተራበ ምን ያህል እየተሰቃየ እንዳለ ሲገባቹ ያኔ ትረዱታላችሁ ብያስባለሁ በተረፈ በስደትም በአገር ውስጥም ያላችሁ ሰላማችሁ ይብዛ ወዳችኋለሁ አከብራችኋለሁ ባይ ባይ